ምስክርነት አለን። Please, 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 I invite you to testify. እኔ በሌለውበት ልጄ በረከት ናት ቤቴ ውስጥ። እሷ መንገድ ፈልጋ እንዴት አድርገን አባቷን ማዳን እንደሚገባት ሕክምና በሰው ብቻ ሳይሆን በእግዚአብሔር ፈውስ እንደሚገኝ ራሷም መንፈስ ቅዱስ መርቷት በእናንተ ቻናል ገብታ አባቴ ታሟል እንደዚህ በኮቪድ-19 ብላ ለአባቴ ጸልይም ብላ ለእግዚአብሔር ሰው መጣ ተናገረች። ባለቤት የት ነው ያለው አሁን በዚህ ሰዓት? ቤት ውስጥ ነው ታሞ ለብቻ ሌላ ክፍል ውስጥ ነው ያለው። ይህ ባለቤትሽ ብዙ ነገር አይሳካለት፣ ብዙ ጊዜ ብዙ ነገር ይጨነግፍበታል። There is a barrier spirit behind him. አሁን አይ ሪቢክ ዛት ባሪየር ስፒሪት፣ ያንንም የጥንቀፋን መንፈስ እኔ ሰብራሉ ዛሬ በኢየሱስ ክርስቶስ ስም። ራይት ናው ራይት ናው የእግዚአብሔር መለኮታዊ ፈውስ በአጥንቱ ውስጥ ይገባል። እንደገና ቆሞ ሲሰራ ታያላችሁ። ባሪየርነስ ስፒሪት ከላዩ ላይ መሰበሩን የምታረጋግጡት ዛሬ ነው። የእግዚአብሔር ሰውም በቀጥታ በሚጸልይበት ሰዓት እኔ ሌላ ክፍል ሆኜ ነው፣ ቤተሰብ ሌላ ክፍል ሆኖ ነው። ለሁለት ወር ያህል ከቤተሰብ የተለይቼ ቁጭ ብዬ ባለሁበት ሰዓት በሚጸለይበት ሰዓት ቃል ወጣ ከእግዚአብሔር ሰው ከነቢይ ደረሰ ማለት ነው። አሁን የሆነ አንድ ነገር የሆነ ነገር አይቻለሁ። ቤታችሁ ውስጥ የሆነ ነገር ገብቷል። ዘንዶ ወገቡ ተቆርጧል፣ እባቡ አንገቱ ተቆርጧል። የምስራች አሁኑኑ ለእናትና ለአባትሽ ንገሪ። እናትና አባትሽ የት ነው የሚኖሩ? እዚሁ ፖርቱጋል ነው የምንኖረው። ዛሬ ቃል አወጣ እናትሽም አባትሽም ዛሬ በመንፈስ አያል እግዚአብሔር መንፈስ ይናገረኛል። የማሞን መንፈስ አንገቱ ተሰብሯል። እህቴ አይ ፕሮፌሳይ ለቅሶሽ እንባሽ ታይቷል። የእግዚአብሔር ልጅ ኢየሱስ ክርስቶስ የሚገርም ብሌሲንግ ወደ ህይወታችሁ ሊያመጣ ፈቀቅ ሲያደርገው አያለሁ። ይህንን መንፈስ ለእናትሽ የምስራች ንገሪ፣ ለአባትሽ የምስራች ንገሪ። ጽጌ የምትባል ምንድን ነው ብሎ የእግዚአብሔር ሰው ልጅ ስጠይቃት አክስቴ ናት። አክስትሽም እናትሽም አንድ አይነት በሽታ ነው የሚታመሙ እግራቸው ብለህ የእግዚአብሔር ሰው አንተ በጸለይ በሰት ከዛ ሰዓት ጀምሮ እኔ ጤነኛ እንደሆንኩ እንደተፈወስኩኝ በእምነት ከእግዚአብሔር ሰው እንደሰማሁት ተፈወስኩኝ።